የገቢዎች ሚኒስቴር ባለፉት 10 ወራት ከገቢ ግብር ሰበሰብኩ ያለው 282 ቢሊዮን ብር የሚበረታታ ቢሆንም ሀገራችን ከምታመነጨው ኢኮኖሚ አኳያ ግን ከዚህም በላይ መሰብሰብ ይቻላል ሲል በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገልጿል። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱንና የጉምሩክ ኮሚሽንን የሥራ አፈጻጸም ሲገመግም የዘንድሮ 10 ወራት የገቢ ግብር ካለፈው ዓመት ተመሳሳይ ወቅት አኳያ የተሻለ ቢሆንም ሚኒስቴር መስሪያ ቤቱና ተጠሪ ተቋማት የሚስተዋለውን የገቢ ግብር ስወራና የኮንትሮባንድ እንቅስቃሴዎችን በመክታት የተሻለ የገቢ ግብር እንዲሰበስቡ አሳስቧል። ሪፖርተራችን ፍሳ ደሳለኝ ተጨማሪ ያለው ቴድሮስ ብራኑ ያቀርበዋል። ስድስተኛው የሕዝብ ተወካዮች ምክር ቤት በአንደኛ ዓመት የሥራ ዘመኑ 8ኛ መደበኛ ስብሰባውን ዛሬ ሲያደርግ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም የሚመለከተውንና የሚቆጣጠረውን የገቢዎች ሚኒስቴርንና ተጠሪ ተቋማቱን የ2014 በጀት ዓመት የ10 ወራት የዕቅድ አፈጻጸም ሪፖርት አድምጧል። ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ በበጀት ዓመቱ በ10 ወራት 303.3 ቢሊዮን ብር ለመሰብሰብ አቅደው ከ282.5 ቢሊዮን ብር በላይ ገቢ በመሰብሰብ የዕቅድ ዱን 93.1% ገቢ መሰብሰብ መቻላቸውን በሪፖርቱ ተመላክቷል። ገቢው የተሰበሰበውም ከአገር ውስጥ ታክስ እንዲሁም ከውጪ ንግድና ቀረጥ መሆኑ የተጠቆመ ሲሆን አፈጻጸሙ ከ2013 በጀት ዓመት ተመሳሳይ ወራት አኳያ የ51.4 ቢሊዮን ብር ወይም የ28.4% እድገት ማሳየቱ ተመላክቷል። ከዚሁ ከገቢዎች ሚኒስቴር የ10 ወራት የዕቅድ አፈጻጸም ጋር በተያያዘ የምክር ቤቱ አባላት ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የዕቅዳቸውን 93.1% ማሳካታቸው የሚበረታታ መሆኑን ጠቅሰው የተለያዩ ምክረ ሐሳቦችንና ጥያቄዎችን አንስተዋል። ካነሷቸው ምክረ ሐሳቦችንና ጥያቄዎች መካከልም አገራችን ከምታመነጨው ኢኮኖሚ አቅም አኳያ ከዚህ በላይ መሰብሰብ አይቻልም ወይ የሚል ይገኝበታል። የገቢዎች ሚኒስትሩ አቶ ላቀ አያሌው በመላሻቸው ሚኒስቴር መስሪያ ቤታቸውና ተጠሪ ተቋማቱ በትግራይ ክልል የሚገኙ ቅርንጫፍ ጽህፈት ቤቶችን ጨምሮ 4 ቅርንጫፍ ጽህፈት ቤቶች አገልግሎት በማይሰጡበት በዚህ ወቅት 93.1% ማሳካታቸው ጥሩ አፈጻጸም መሆኑን ገልጿል። በተጨማሪም ሀገራችን በጸጥታ ችግር እንዲሁም በኮሮና ወረርሽኝና መሰል ተጨማሪ ችግሮች ተፈትና በነበረችባቸው ጊዜያት ውስጥ የገቢ ግብሩ እንደመሰብሰቡ የ10 ወሩ አፈጻጸም ስኬታማ ነው የሚል እሳቤ እንዳላቸው ለምክር ቤቱ አብራርተዋል። ሚኒስትሩ አክሎም የገቢ ግብሩ የተሰበሰበው ሚኒስቴር መስሪያ ቤቱ ከሚቆጣጠራቸው ከ49500 የፌዴራል ግብር ከፋይ ደንበኞች መሆኑን ጠቅሰው ሌላውን ክልሎችና የከተማ አስተዳደሮች በራሳቸው የገቢ ግብር አሰራር መመሪያ የሚሰበስቡት መሆኑን አመላክተዋል። የፌዴራል ግብር ከፋይ የሆኑት ሁሉም መዝገብ የሚይዙ ናቸው። ሁሉም ሂሳብ መዝገብ አላቸው። ሁሉም ሰነድ አላቸው። ሰነዶቻቸውን መሰረት አድርገው ራሳቸው የማስተዋወቅ ስራ ይሰራሉ። ለጊዜው እነሱን አምነን እንቀበላለን። በባለሙያዎቻችን አማካኝነት ደግሞ ትክክል ስለመሆኑ እነሱ አስተዋውቀው የከፈሉት ግብር ትክክል ስለመሆኑ ደግሞ በተለያዩ የኦዲት አይነቶች ክሮስ ቼክ ተደርጎ ተረጋግጦ እንዲከፍሉ ይደረጋል ማለት ነው። ኪሳራ ካለ ደግሞ እንዲሸጋገርላቸው ይደረጋል። የፌዴራል ስልጣን ይሄ ነው። ሌላው በጦርነቱ ጉዳት የደረሰባቸው አካባቢ ያሉ የንግዱ ማህበረሰብ ክልሎች የራሳቸውን እርምጃ እየወሰዱ ነው። ያው ሁላችንም እንደምናውቀው ወስደዋል። የፌዴራል ግብር ከፋይ የሆኑትን ደግሞ ከክልሎች ጋር ተቀራራቢ የሆነ ወጥ የሆነ መፍትሄ ለመስጠት እያስጠናን ነው። በሂደት ላይ ነው ያለን። ደግፋለን ማለት ነው። አስከትሎም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በዋና ሰብሳቢው በአቶ ደሳለኝ ወዳጆ በኩል በገቢዎች ሚኒስቴርና በተጠሪ ተቋማቱ የ2014 በጀት ዓመት የ10 ወራት የዕቅድ አፈጻጸም ሪፖርት ላይ ጠንካራና ትኩረት ሊደረግባቸው ይገባል ያላቸው ጉዳዮች ላይ የመጨረሻ አስተያየቶችን ሰጥቷል። ከእነዚህም መካከል ደግሞ መንግስት ኢንቨስትመንቶችና የዋጋ ንረቱን እንዲሁም የኑሮ ውድነቱን ለመከላከልና ለመቆጣጠር በተለያዩ ጊዜያት የሚወስናቸው የቀረጥ ነጻ አሰራሮች አማካኝነት ከታክስና ቀረጥ ያገኘ የነበረውን 84 ቢሊዮን ብር ገደማ መተው ተነስቷል። በዚህ መሰለው አሰራር የተለያዩ እቃዎች እንደሚገቡ ያነሱት የቋሚ ኮሚቴው ዋና ሰብሳቢ ደሳለኝ ወዳጆ የገቡት እቃዎች በትክክል ለታለመለት ዓላማ ስለመዋላቸው ክትትል መደረግ እንዳለበት አሳስበዋል። በዚህ ዓመት የቀረብንበትን ሁላችሁም ታውቃላችሁ። በጦርነቱም የተለያዩ መፈናቀሎችም ድርቁም ሌላው በዚህ ውስጥ ሆነን አፈጻጸሙ 93.15% ወይም 282.5 ቢሊዮን ነው። ስለዚህ ይሄ የሚያሳየን ተቋሙ ሰራተኛውን ግብር ከፋዩን አቀናይቶና በተደራጀ መንገድ መስራት ከተቻለ እቅድን በአግባቡ ማስፈጸም የሚያስችልበት ሁኔታ እንዳለ
ለማየት የምንችልበት ሆኖ ነው ያገኘነው። እነዚህን ዋና ዋና ጥንካሬዎች ካነሳን በኋላ ቢስተካከል ብለን ያሰብነው አንደኛው ገቢው የተሻለ አፈጻጸም ላይ ቢገኝም ኢኮኖሚው የሚያመነጨውን ገቢ ሙሉ በሙሉ አሟጦ ሰብስቧል ማለት አይቻልም። በመጨረሻም የህዝብ ተወካዮች ምክር ቤት በአንደኛ አመት የስራ ዘመኑ ባካሄደው 8ኛ መደበኛ ስብሰባው የገቢዎች ሚኒስቴርና ተጠሪ ተቋማቱን የ2014 በጀት አመት የ10 ወራት የእቅድ አፈጻጸም ሪፖርት ከገመገመ በኋላ ከሰዓት በኋላ 3 ጉዳዮችን ተመልክቷል። የመጀመሪያው የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ የማህበረሰብ አቀፍ ጤና መድህንን ለመረንገግ የወጣውን ረቂቅ አዋጅ የውሳኔ ሐሳብና ሪፖርት መርምሮ በሙሉ ድምጽ አጽድቋል። እንዲሁም የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የወጣውን አዋጅ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቷል። ምክር ቤቱ በሶስተኛ ደረጃ የተመለከተው የአፍሪካ ካሪቢያንና ፓስፊክ ሀገራት ድርጅት የተቋቋመበትንና የተሻሻለውን የጆርጅ ታውን ስምምነት ረቂቅ አዋጅ ሲሆን ለዝርዝር እይታ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ በተጨማሪም በተባባሪነት ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አስተላልፏል።